Hey guys, እንዲናችሁ ሁሉ ሰላም ሁሉ ፒስ ሁሉ መልካም ሁሉ ኦኬ ሁሉ ደና እኔ ያለውላችሁ እግዚአብሔር ይመስገን ይሁን ዛሬም በሌላ ቪዲዮ መጥቻለሁ ዛሬ እንግዲህ አንድ የሆነ ትላንትና ነው ትላንትና ነው ከፈትኩት ዛሬ ነው ደግሞ ፔመንቱን የተቀበልኩት ማለት ነውና አንድ ዌብሳይት አለ ከዛ ዌብሳይት ላይ ማስታወቂያዎችን ብቻ በማየት ማለት ነው ገንዘብ ተቀብያለሁ እናንተም ይሄን እንዴት አድርጋችሁ መቀበል እንደምትችሉ ላይክ ፕሩቭ አሳያችኋለሁ ማለት ነው የተከፈለኝንም በዛው ማሳያችሁ ይሆናል ከዛ በፊት ግን ለዩቲዩብ ቻናል አዲስ ከሆናችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ ሰብስክራይብ ታደርጉ ደግሞ ከደውል ጋር ማለት ነው ላይክም ኮሜንትም ማድረጋችሁን አትርሱ ማለት ነው እንዴት ነው ስራው የሚሰራው እና ደግሞ እናንተም ደግሞ የሰራችሁትን ስራ እንዴት አድርጋችሁ ወደ አካውንታችሁ ማስላክ እንዴት እንደምትችሉ ሁሉ አሳያችኋለሁ ማለት ነው አንቀጻ ወደ ቪዲዮ እሺ አሁን ጋይስ ወደ አካውንት ይገብቼ ላሳያችሁ ያው እዚህ ጋር እንደምታዩት ማለት ነው $0.00000506 ማለት ነው ኢቴሪየም ተቀብያለሁ ማለት ነው ዙም አርጌ ላሳያችሁ እንደምታዩት ማለት ነው 0.0ን ቆጠሩት ከዛም በኋላ 506 ኢቴሪየም ተቀብያለሁ ያው ዛሬ 28 ነው ማለት ነው የሪካርድ ቪዲዮ ማረገው ሴፕቴምበር 28 ነው ዛሬውኑ ትላንት አካውንት ከፍቼ ዛሬ ነው የተቀበልኩት ማለት ነው እና እናንተም ይሄንን በቀላሉ መስራት ትችላላችሁ እንደምታዩት ኮይን ፔጅ ከሚባል ዌብሳይት ነው ማለት ነው እና እሱ እንዴት አርጋችሁ መክፈት እንደምትችሉ ሁሉ አሳያችኋለሁ አሁን ቀጥታ ይሄ ይመስላል ማለት ነው ኮይን ፔጅ ይባላል የዚህም ሊንክ ከፈለጋችሁ ይሄን ቪዲዮ ከምታዩት ስር ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው ቴሌግራም ቻናሌ ላይ ነው ሊንኮችን በብዛት መልቀቀው ስፓም እንዳይሆን ማለት ነው ስለሆነ ቴሌግራም ላይ ለቀቀኩት ሊንክ ይሄን ቪዲዮ ከምታዩት ስር ዲስክሪፕሽን ላይ አስቀምጥላችኋለሁ የቴሌግራም ሊንክ ማለት ነው ከዛ ቴሌግራም ላይ ሲገቡ ሊንኩን ታገኙታላችሁ አርሽ ያው ምንድነው እናረጋው ወርታይ ዝቀነልና ማለት ነው እዚህ ጋር ሬጅስተር ሚላለ ማለት ነው ሎጊን እና ሬጅስተር ሚላለ ስለሆነ ሬጅስተር ሚሎን ክሊክ እናደርጋለን ከዛም በኋላ እዚህ ጋር ኢሜል አስገቡ ይላል ኢሜል እናስገባለን ዩዘር ኔም ሚላል ማለት ነው ጀስት ዝም ብዬ አበባልኩት አበበ 124 አልኩት ማለት ነው ፓስወርድ አስገባልኝ ፓስወርድ ማስገባውለት ድጋሚ ፓስወርድ አስገባላችሁ ከዛ ወርታይ ዝቀተልና አግሪ ሚላውን ከዛም በኋላ ከነዚህ ስዕሎች ማለት ነው ወርታች የተዘቀዘቀውን መርጠን እሱንና ካና ሬጅስተር ሚሎን ክሊክ እናረጋለን እሺ ተመልካቾች እንግዲህ ልክ እንደዚህ ከገባን በኋላ ወደ ቀጥታ ወደ ዳሽቦርዱ አስገብቶና ማለት ነው ዳሽቦርዱ ይሄንን ይመስላል ማለት ነው አሁን ምንድነው እናረጋው እዚህ ጋር ፍለፊት አክቲቭ አድርጉ ይያለና ማለት ነው ኮድ ወደ ኢሜይላችን ተልኮ ከዛ በኋላ ቬሪፋይ ከሆነ በኋላ ቀጥታ ስራው መስራት እንችላለን ነገር ግን እዚህ ጋር ዝም ብዬ ሪሴንድ ልበለው ሪሴንድ አረኩት ከዛ ወደ ኢሜይላችን ገባለ ማለት ነው ከዛ በኋላ ይሄ ኮይን ፔጅ ይላከለና ማለት ነው እሱን አንድ ክሊክ እናረጋለን ከዚህ ጋር ኮንፈርም ኢሜል አድሬስ ሚለውን እርሱን አንድ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ማለት ነው your account has been activated successfully ብሎ ማለት ነው አሁን በተገባ ሁኔታ ሰክሰስ ስለሆነ ማለት ነው አሁን ቀጥታ ማስታወቂያዎችን እያየን ምንድነው እናረጋው ማለት ነው ልክ ፔመንት ማውጣት ስንችል ቀጥታ ወደ ፎሴት ፔ አካውንት ማውጣት እንችላለን ወይ ደግሞ ወደ ቢትኮይናችንም ማውጣት እንችላለን እሺ አምሮ እናረጋው ወርታች አንድ ይዝቀነላል ማለት ነው በዚህ በስተግራ ባለው በኩል ከዛም በኋላ እዚህ ጋር PTC ሚላል ማለት ነው ዙም አርጌ ላሳያችሁ እዚህ ጋር PTC ሚላል ማለት ነው ቀን በቀን ሁሉ ጊዜ PTCዎች ይመጣሉ ማለት ነው የማስታወቂያዎች ያያያችሁ መታየት ማለት ነው ይመስል አይ ዶንት ኖ በመጀመሪያ አካውንት ይስገባ 20 ነው 25 አካባቢ ነገር ነው በቦነስ ነው መሰለኝ የገባሁት በቦነስ ሊንክ ስለገባው 25 ነው ምናምን ያገኘሁት ስለሆነ እናንተ በቦነስ አሁን ሪፈራል ሊንክ አለ በዛ ስትገቡ 20 ወይ 25 እንደዚህ አካባቢ ልታገኙ ትችላላችሁ ማለት ነው እኔ በኖርማሉ ነው ቀጣ ዌብሳይቱ ላይ ሄጄ ስለሆነ ነው አካውንት ስለከፈትኩ እናንተ ግን በሪፈራሉ ግቡ ዲስክሪፕሽን ላይ አስቀምጥላችኋለሁ የሪፈራል ሊንኩ ማለት ነው ሰውን እናረጋለን ይሄ PTC ሚሊዮን እርሱን አንዴ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ማለት ነው 15 ማስታወቂያዎች አሁን ላይ አሉ ማለት ነው አሁን ላይ 15 ማስታወቂያዎች አሉ ማለት ነው አንዱ ማስታወቂያ 20 ኮይን አለው ማለት ነው ማለት ነው ወይም ደግሞ 20 ፖይንት አለው ማለት ነው ሰውን እናረጋለን እዚህ ጋር አያንዳንዱ 15 ማለት ነው 15 ነው እዚህ ጋር ማስታወቂያዎች አሉት እያንዳንዱ ኮይን ደግሞ አንዳንዱ 40ም አለው ያው እንደምታዩት ማለት ነው 40ም 20ም ምናም ቅልቅል አለው ማለት ነው ብቻ ግን በአጠቃላይ ኮይኑ ተደምሮ ማውጣት የምንችለው በዛሬ ማለት ነው 340 ኮይን ማውጣት እንችላለን ማለት ነው ሰውን እናረጋለን ወደ ታች አንድ ይዝቅና እዚህ ጋር ቪው መተላለች ማስታወቂያ ነው እንግዲህ ዙም አድርጌ ላሳያችሁ ቀደም 20 ኮይን አልኩኝ እንጂ ተሳስቼ ነው እዚህ ጋር 20 ሰከንድ 20 ሰከንድ አይተን ማለት ነው 40 ኮይን እናወጣለን እዚህ ጋር ደግሞ 10 ሰከንድ አይተን 20 ኮይን እናወጣለን በቃ የተለያየ ናቸው ማለት ነው ሶ ምን እናረጋ እዚህ ጋር ቪው ምትለውን ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ማለት ነው 20 ሰከንድ እየቆጠረ ነው ማለት ነው ያው ከላይ ራሱ ማየት ይችላልላችሁ የሚቆጥረው ማለት ነው ያው 11 10 9 እንዲ ያለ እየቆጠረ ነው ልክ ይሄ እንዳለቀ ማለት ነው 20 ኮይኑን እናገኛለን ማለት ነው ልክ ይሄ እንዳለቀ እንደዚህ ዘጓል ማለት ነው ከዛም በኋላ እዚህ ጋር ምን መርጠው ወርታች ከነዚህ ተቃራኒ ሆኖ ማለት ነው ወርታች ቁልቁል የተዘቀዘቀው ፒክቸር እርሱን እንመርጣለን ማለት ነው ዙም አርጌ ላሳያችሁ ያው እዚህ ጋር የተዘቀዘቀው ፒክቸር እንመርጣለን ከዛ በኋላ ቬሪፋይ የምትለውን ክሊክ እናረጋለን
ከዛም በኋላ ቀጥታ ተመልሰን ወደ ዌብሳይቱ እንሄድና ያው እንግዲህ እንደምታዩት ማለት ነው ጉርጆ ፕሮብላም ማለት ነው 40 ኮይን ተጨምሮልኛ ማለት ነው። ከዛ ይሄን ኦኬ እናረጋለን። 40 ኮይን መጨመሩ ለማየት ወደ ላይ ከፍነልና ያው እዚህ ጋር እንደምታዩት ባላንሱ 40 ኮይን አግኝቻለሁ ማለት ነው። እንዲህ ያረጋችሁ ሁሉንም ማለት ነው ኮይኖችን መሰብሰብ ትችላላችሁ ማለት ነው። እሺ ዊዝድሮ ወይ ደግሞ ባላንሱ ለማውጣት ምን ያህል ነው የሚጠይቀው ካላችሁ ደግሞ እዚህ ጋር ከባላንሳችሁ እታች ማለት ነው እዚች ጋር ዊዝድሮ መተላለች ዊዝድሮ መተሎን ክሊክ እናረጋለን። እሺ ተመልካቾች እንግዲህ አሁን ዊዝድሮ እናረጋው በመንደን ነው ፔመንት ሜቶድ አለኝ እሱን ክሊክ እናረጋለን። እናንተ በፈለጋችሁ በኮይን ቤዝ ዳይሬክት በፔር በፈለጋችሁ ማረክ ትችላላችሁ። ነገር ግን ቶሎ ለማውጣት ከፈለጋችሁ ፎሴት ፔ ሚሎ እርሱን ብታረጉት ይመረጣል። ፎሴት ፔት ሚሎን እርሱን ትከፍታላችሁ ማለት ነው እሱን ትመርጣላችሁ። ከዛ ከረንሲ ሚሎን እርሱን ማንዴ ክሊክ እናረጋለን። ከረንሲ ሚሎን በፈለጋችሁት ማረክ ትችላላችሁ ማለት ነው። እኔ ቀድም ያወጣሁት በኢቴሪየም ነው ስለሆነ እኔ ለራሴ ኢቴሪየም መረጥኩኝ። እናንተም የፈለጋችሁት ማረክ ትችላላችሁ ማለት ነው። ሶን እናረጋለን። እዚህ ጋር ፎሴትን ብቻ ስለመረጥን ማለት ነው 1000 ኮይን ማለት ነው 1000 ኮይን ከሰረን ቀጥታ ዊዝድሮ ማድረግ እንችላለን ማለት ነው። ነገር ግን እዚህ ጋር 40 ኮይን ነው እዚህ ጋር ቀደም የሰራሁት ማለት ነው። ስለሆነ 1000 ኮይን ስትደርሱ ማለት ነው ምን ታረጋላችሁ? ቀጥታ ዊዝድሮ በሰከንድ ውስጥ ነው ዊዝድሮ የሚወጣላችሁ ማለት ነው። የሰራችሁትን ቀጥታ ብሩን የምታገኙት። አሁን ለምሳሌ ፎሴት ፔ አይደለም እኔ የምፈልገው ቢትኮይን ነው ሶሪ ኮይን ቤዝ በኮይን ቤዝ ነው የምፈልገው ካላችሁ እርሱን ክሊክ ስታረጉ ከዛም በኋላ የምትከፈሉት አማራጭ በቢትኮይን ቢሆን እንደምታዩት ማለት ነው እዚህ ጋር 10000 ኮይን ነው ምናምን እንደዚህ አካባቢ ያስፈልጋችኋል ማለት ነው። ስለሆነ እኔ ቶሎ እንድታወጡ መመክራችሁ ፎሴት ፔ የሚለውን እርሱን ነክታችሁ ከዛም በፈለጋችሁት አማራጭ ብሩ መቀበል ትችላላችሁ ማለት ነው። በላይት ኮይን በፈለጋችሁ ታረጋላችሁ። እኔ ጀስት በኢቴሪየም አረኩት ማለት ነው። ከዛም በኋላ ልክ 1000 ከደረስን በኋላ እዚች ጋር የኢቴሪየም ማለት ነው ወይም ደግሞ የፎሴት ፔ የከፈታችሁበትን ኢሜይል እዚህ ጋር ታስገባላችሁ። ከዛ ዊዝድሮ ስታደርጉት ሰከንድ አይፈጅም ወዲያው አካውንታችሁ ላይ ይገባል ማለት ነው። አሁን ደግሞ እዚህ ጋር ምን እናረጋለን? አሁን ወደታች ወደዚህ ከፍ ልበልና እንደምታዩት 40 ነው። 100 ለመድረስ ይቅርታ 1000 ለመድረስ ትንሽ ይጠበቅብና ማለት ነው። አሁን ለምሳሌ በሪፈራል ብትገቡ ቢያንስ 500 ነው ምናምን አካባቢ በቀን ታገባድዱታላችሁ ማለት ነው። ስለሆነ አሁን ለምሳሌ ኤፒቲሲ የሚለው በማስታወቂያ እያያችሁ ብትጨርሱ ሌላ በምን ማግኘት እንችላለን ካላችሁ ደግሞ ሾርትን ሊንክስ የሚላለ ማለት ነው። ሾርትን ሊንክስ የሚለውን እርሱን ክሊክ እናረጋለን። ከዛን ተመልካቾች እዚህ ጋር እንደምታዩቸው ማለት ነው ብዙ አይነት ሾርት የሆኑ ሊንኮች አሉ ማለት ነው። እነሱን እየነካችሁ ራሱ ሊንኮችን ዌብሳይቶችን እየጎበኛችሁ ኮይን ማግኘት ትችላላችሁ። እንደውም አንድ ስትጎበኙ 125 ኮይን ነው እዚህ ጋር የምታገኙት ማለት ነው። ሌላም ደግሞ አለ ጌሞችም አሉ ማለት ነው። ሎተሪም አለ ሁሉም ነገር አለ እዚህ ጋር ገብታችሁ ቼክ ማድረግ ትችላላችሁ። በጣም ደስ የሚል ዌብሳይት ነው እኔ ተመችቶኛል። እሺ ተመልካቾች ሌላው ደግሞ እንደገና ማሳያችሁ እዚህ ጋር ኦፈር ወልስ ሚላል ማለት ነው። ኦፈር ወልስ ሚለውን እሱን ራሱ ክሊክ አድርገን በጣም ብዙ ማግኘት እንችላለን። ለምሳሌ ያው ኦፈር ወልስ ላይ ስንገባ ማለት ነው የተለያዩ ማስታወቂያዎች አሉ ማለት ነው። ለምሳሌ አድሰንድ ሚዲያ ሚላል ማለት ነው። እሱ ላይ ራሱ ገብታችሁ ሳንቲም ማግኘት ትችላላችሁ ማለት ነው። እነዚህ መሞከር ትችላላችሁ። እንደውም እነዚህ 1000 2000 በጣም ብዙ ሺህ የምታገኙባቸው ኦፈሮች ናቸው ማለት ነው። ገብታችሁ ማየት ትችላላችሁ። ቪዲዮ እያያችሁ ታስክ እየሰራችሁ ልክ እንደ ቅድሙ ደግሞ ፒቲሲ ክሊክ እያረጋችሁ ማስታወቂያዎችንም ገንዘብ መስራት የምችሉበት ኦፕሽን ነው ማለት ነው። እዚህ ጋር ያለው እንደዚህ አይነት ኦፕሽን ነው ማለት ነው። ሶ እዚህ ጋርም ገብታችሁ ገንዘብ ማግኘት ትችላላችሁ ማለት ነው። እና ይሄኛውን ኮይን አሁን ለምሳሌ ፒቲሲ የሚለው 16 አሁን ቅድም 15 ነበር ያለኝ አሁን 16 ነው። ነገር ግን ይሄ ቢያልቅ እስካላችሁ ደግሞ ከተወሰኑ ሰዓታት በኋላ ደግሞ ለምሳሌ ከአምስት ሰዓት ወይ ከአራት ሰዓት በኋላ እንዲየመጣችሁ ደግሞ አሁንም ማስታወቂያውን እያያችሁ ፖይንታችሁን መሰብሰብ ወይም ደግሞ ኮይናችሁን ማጠራቀም ትችላላችሁ ማለት ነው። ልክ እዚህ ጋር 1000 ማለት ነው እዚህ ጋር ማለት ነው 1000 ሲደርስላችሁ 1000 ኮይን ሲደርስላችሁ ቀጥታ ቅድም ባሳየኋችሁ መንገድ ማለት ነው ዊዝድሮ ላይ ገብታችሁ ቀጥታ ገንዘቡ መቀበል ትችላላችሁ ማለት ነው። ያው እኔም ተቀብያለሁ እዚህ ጋር ትላንት ከፈትኩኝ ዛሬ ተቀበልኩ ማለት ነው። ያው እዚህ ጋር ዙም አድርጌ ደግሜ ላሳያችሁ እንደምታዩት የተቀበልኩት ሪሲቭድ ፍሮም ይላል ኮይን ቤዝ ሶሪ ኮይን ባይዝ ነው የሚሆነው ቤዝ ነው የሚባለው። አማውንቱ ደግሞ እንደምታዩት ይኸው እዚህ ጋር እንደምታዩት ማለት ነው 0.000506 ኢቴሪየም ማለት ነው የተቀበልኩት። ዛሬ 28 ቀን ነው ይህን ቪዲዮ አሁን ራሱ ሪካርድ ያደርኩት በ28ኛው ቀን ላይ ነው ማለት ነው። ስለሆነ እንደዚህ መቀበል ትችላላችሁ ማለት ነው። በፎሴት ፔ አከፋፈት ማታቆ ካላችሁ በጣም ቀላል ነው። ፎሴት ፔ ብላችሁ አካውንት መክፈት ነው ማለት ነው። እና
ምንም የሚከብድ ነገር የለውም በቀላሉ ማለት ነው እንደዚህ ገንዘብ መሰብሰብ ትችላላችሁ ማለት ነው ያለፉ ቪዲዮዎችንም ገብታችሁ ማየት ትችላላችሁ የተለያየ ኦንላይን ስራዎች መስሪያ መንገዶች በየሰሯቸዋሉ ዩቲዩብ ቻናላችሁም ታሳድጉባችሁ ቪዲዮዎችን ሰርቻለሁ ፕሊስ ይሄን ቪዲዮ ላይክ አድርጉ ላይክ ስታደርጉ ለብሰው አልጎሪዝሙ ማለት ነው ያ ሪኮመንድ ያደርጋላችኋል እኔንም በጣም ስለሚያበረታታኝ ነው ኮሜንትም ሐሳብ ካላችሁ ኮሜንት መስጫ ላይ ሐሳባችሁን አስተያየታችሁን ልታስቀምጡልኝ ትችላላችሁ በቀጣይ ቪዲዮ ደግሞ በሌላ ርዕስ ከመንገኔ ሰላም ለእናንተ ይሁን ቻው